እግዚአብሔር ይመስገን መርጌታ ሚስትሩ እንኳን ደህና መጣ ላይቭ ላይ ነኝ ያለሁት እና ምናልባት ጊዜ የሚመች ከሆነ በዚህ በጥቁር ዶሮ የሚሰራ ድግምት ምን እንደሚመስል ከሱ ጋራ በተገናኘ አንዳንድ ማብራሪያ ብናገኝ ብዬ ለካ አንተም ላይቭ ላይ ነበርክ ደውዬልህ ነበረ ላይቭ ላይ ነበርኩ አሁን ወጥቻለሁ ችግር የለም መነጋገር እንችላለን ጥቂት ደቂቃ ወስደን አዎ እንችላለን እንችላለን ወንድሜ በጣም ነው ማመሰግነው ጌታ ኢየሱስ ይባርክ በሰሞኑ እዚህ ሞጆ አካባቢ ያው የተያዙ ሁለት የኦርቶዶክስ ካህናት አሉ ጥቁር ዶሮ እያረዱ ትምህርት ቤት በር ላይ ሲቀብሩ ነው የተያዙት እና በህግ ምርመራ እየተደረገ ነው ያለው መንፈሳዊውን ነገር ግን እኛ ይሄ የተደበቀውን ሚስጥር ለማወቅ ምንድነው ጥቁር ዶሮ ተደግሞ በመቀበሩ በተለይ ትምህርት ቤት አካባቢ የሚፈጥረው ነገር ምንድነው ከዚህ ከመናፍስቱ ዓለም ጋራ በተገናኘ ድግምቱ የሚያመጣው ነገር ምንድነው ለምን እዛ ቦታ ላይ መቅበር አስፈለገ በሚለው ዙሪያ ምንድነው አንተ ያንተ ምልከታ እና እሱን ብታብራራልን በመጀመሪያ በጣም አመሰግናለሁ ፓስተር ትዝታው በጣም እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ በጣም ጊዜው ነው ማለት ነውና እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስንተች በምክንያት ነው ልጅ የምንተቸው እንጂ ዝም ብለን አይደለም ሰዎቹ እንዲያው ዝም ብለን የምንተች ወይም ጥላቻ መስሎ የሚታያቸው ሰዎች አሁን በግልጽ እግዚአብሔር እንደዚህ እያጋለጣቸው ነው የሚገኘው ምክንያቱም እግዚአብሔር ከባቴ አበሳ ስለሆነ ኃጢአተኞችን የሚወድ ስለሆነ ኃጢአትን ቢጠናም ኃጢአተኞችን የሚወድ ስለሆነ ከባቴ አበሳ ነው በሚገባቸው ቋንቋ በቤተክርስቲያኒቱ ልጆች በአንድም በሌላም መንገድ ተናግሯል እግዚአብሔር በቃሉ በኩል ነገር ግን እግዚአብሔርን የሚያዳምጥ ትውልድ በመጥፋቱ ምክንያት አሁን በአደባባይ ላይ እግዚአብሔር የሚሰሩትን የጠላት አሰራር እንደዚህ እያጋለጠው በመሆኑ በመጀመሪያ እግዚአብሔርን አመሰግናለሁ አሜን አጋጣሚ ጠዋት በጣም ጥሩ አምልኮ ላይ ነበርንና ከአምልኮ በኋላ ቃል ተካፍለን በጣም ተባርከን ከፍ ብለን ወጣንና አንድ ፓስተር ይህን ጥያቄ እየጠየቀኝ ነበርና እንዲያው አንተ በቤተክርስቲያኗ እንደማለፍህ በዚህ ስራም ደግሞ እንደማለፍህ መጠን ምንድን ነው ይሄ በዶሮ የሚሰራ ነገር ሲለኝ በጣም ገርሞኝ ነበር እየጻፍኩኝ ስነግረው ነበር አሁንም ደግሞ አንተ ስትደግመው እንግዲህ እግዚአብሔር ይሄንን እንድናወራና ትውልድ ይሄንን አይቶና ሰምቶ ነፃ እንዲወጣ እግዚአብሔር ፈልጓል ማለት ነው እና ይሄንን ካልኩኝ ፓስተር ትዝታው ይሄ በዶሮ የሚሰራ የድግምት አይነት የመተት አይነት ቅድም ለሰዎችም ሳስረዳቸው ነበረ አሁንም ደግሞ ለአድማጮች ይሄንን እናገራለሁ እና በጣም አደገኛ የሆነ የድግምት አይነት ነው በነገራችን ላይ በዶሮ ብቻ አይደለም የሚሰራው በጥቁር ድመትም ይሰራል እና በጥቁር ድመትና በጥቁር ዶሮ የሚሰራው የድግምት አይነት አንደኛ ሀገርን ከሀገር የሚያጣላ መስተጻሎ ተብሎ ይታወቃል ሁለተኛው ደግሞ ከአንድ ሀገር ያለውን በረከት ወደ አንድ ሀገር የመውሰድ መንድግ የሚባለው የሰላቢ መንፈስ ነው ይሄ ሰልቦ የመውሰድ አቅም ያለው እና እጅግ በጣም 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 አደገኛ የሆነ የድግምት አይነት ነው ድግምቱ እና የድግምቱ አይነት ሲጀምር ጎጎን ጃምብር ፈቁን ሰቁራት ና ለፈጃጁ ለመጎጃብር ለመፎራ ይደሽራ አልፍዳን አዚሎ አዝባል ፈራር ይልና የንተናን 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 ሀገር በዚህ ሀገር በዚህ ደብር የተቀመጠውን በረከት ሁሉ ወደ እኔ አዛው ወደ ሀገሬ መንድግ ስለብ እያለ ይደግምና ከዛ በኋላ ያንን የጥቁር ዶሮ ከሌላ ምናልባት እንግዲህ ሰዎች ተይዘው ከሆነ ዶሮ ብቻ የሚገኝ አይመስለኝም ፓስተር ትዝታው ሌላም መድኃኒቶች እጽዋቶች ሊኖሩ ይችላሉ ምናልባት እንግዲህ ወደፊት ልንሰማው ስለምንችል ነው እና
كهونة إسقارا تدرغو من تامن قد لينو يميكبرو ويم قبيا لينو ميكبرو ويم بيتا كريسيان كتر قبينو يميكبرو بالت واو إذن بمي مزابة تاكالا بينا ميكبرو نغريه من عالمات كنتب تبنا قرون نيسا موتين من عينة بوتا لي ليكبرو تنداس سهو قبيا ليني عالكن يادل تمرت بيت فل فيت لينو نا اندالكو من تامن قد لينو باتا قبو إيه كمان عفستو غارا يتجياز يميساب عينت يالو ميساب يميساب سو مون عبدت انجلي سو جو ميسابون بميساب جيزيه غبي راقوات لو كونا سيد آنو تروت سيهد ويم دمو جيزيو سي درس ياوار دوان راس بسيب آنو نا يمتتو أسر عرقن وانا تارجيت يميادر كو من دنو سيبال يمندك سرانو يميسارو عند يمندك سراي سران يمسلم سراي سران يمات آلاتم سراي سران مالتنو إرس برس يمات آلات يمات قاچت سراي سران اندازي آينتنو يمتت واس سران سلزي تماري وچوبا ممارو بتمرتبت عقبابي مكبرو تماري وچن إرس برس لما قاچت حسابي اللون ويس كأوكت غارا يتغنى نيس نگر اللو هم بزوچ يمي عدرسون عندان دمر رجا عندمي تاكومو يميود قوالو تمرت بيتو ستعرفا ميدف كو لجو چالو تمرت اندياس تالا چو هونو تتاو يوتو لجو چالو نا خصوص غارا گنيو نتي نوروال او من ديك عمرون هلوي سالبان گنزبن هلوي سالبان اندگنا من دن نو بابيتا كسيانو ستسي كبر دمسن هلو لمسالي عندما تأينت ترو جمسي عاللون سو من دنهم يعلربوط بزا بمندق مندق بمي بحلو عاصمات انجلي مجس اكزيابير اونات اندن ناقل اقلو فاقدو سيطاران عاندو اند من ناقل يادم سنو ميساتو عاندو مزمر يادم سنو ميساتو قل النسو يلاسا اتشو يعلغلون جمس لمسلب بلو مندق يعلربوط بطان بزا ترو جمس بحلو سو لك أصلا هذي أوقاتني سالبان، جمسني سالبان، هي من دونهم يعرفوا أرس برس قد تجني عمتان. لما سالي تماري وش كمان رامو تشاتو كارا، فكر إن داي نورا تشو يعرف قال مالتي. أصلا هذي دوان نانت تمرتلي تني كبر كهونة، دوان نانت تمرتلي تني كبر كهونة يمني سراو سراغن أرجت أن يعني أوقاتني يا مسلبنو يمني سراو. نمرانو تشن كتماري وش كاري ماتانا فلو سرا مي سراو. بزو عدقات عمي بكا تولد دون تلا موست مكتت وطاتو چندائي وطو مادرق نو سراو نا بزو عينت نو يه دقمتو نا عصماتو بزو عينت سرانة مي سراو يه بند جيني بانو عصران بندزي نو بتكور دورو نه مي سراو من مالت نو من دق مالت من مالت نو بزو سي ترقم من دق مالت سي ترقم مك أمات مالت موسد مالت من تك مالت بجيك بتعامل نو يمي قدتاو بتعامل نو يمي قدتو انجدي بجيتا يعلمنو واندمو تشاتشن هتو تشاتشن اهونم بجيتا قدتو يالت بندزي عينت يتنات عسرار نو انجدي نعمة انكساكاش بيتا مقدسو تسلا هونم امين بنيانا يدي سرائسل اكبر ميلو كبر ليسو سيبو هاللويا بتعامل ميقرم نگر نو ينگر کن بتلیه منتا منگر لای گبیا محال سی کبر یمی سرا اسرا نا تکور دورو بلو میازو منفسو نو ویس راسا چونا چو میمرتو تا آئینو منفسو نو میاززو منفسو
تقول دمت يا عززان تقول دورو يا عززان بكا بندزينو تقول بهونو نجروشنو يميسر انجدي هون منوكسين هاتشو هنن يسرو ينبرو تعدي سابا وست عند دبروست اوفيشالي تكاترو ميا قلقلو مكينا يمينادو بدم بيتدراجو منوكسين هاتشو نا تاريا بزي عينت عدي سابا وست እንደዚህ አይነቱን ስራ የሚሰሩ መነኮሳትና ካህናት በኦርቶዶክስ ውስጥ ቁጥራቸው ብዙ ነው ማለት ነው ይሄንን ያክል እንደዚህ ኦፊሻሊ ወጣው ስኪያዙ ድረስ የሚሰሩ ከሆነ ሰው አልቋል ማለት ነው በባለፈውም እኮ ነግሬ ነበር ፓስተር ትዝታው ይሄ ነገር የሚሰራው አብዛኛውን መነኮሳቱ ላይና ጳጳሳቱ ላይ እንደሆነ በደንብ ነግሬ ያለው ሰምታችኋል እንግዲህ ኢትዮጵያ የባዳ መልኮ ኢትዮጵያ ውስጥ ምን ያህል ሲሪ እየሰደደ እየተናገርን ቆይተናል አገሪቱ ባዳ መልኮ በባዳ መልኮ ተወራለች there is evil spirit worship invasion in Ethiopia ይያሎ ኢትዮጵያ ውስጥ አደገኛና ጫፌ ወጣ ብሔር አለመግባባታል በብሔር ብሔረሰቦች መሃል መግባባት የለም ጥላቻ አሁን አማራና ኦሮሞ ውስጥ ያለው ጥላቻ ማየት ይችላልላችሁ መግባባት የለም አማራና ትግሬ መሃል ያለው ጥላቻ ታቆላችሁ መግባባት የለም ሀገሪቱ ውስጥ በብሔር ብሔረሰቦች መሃል አንድነት የሚባል ነገር የለም ለስሙ ጂኦግራፊካሊ ባንዳ ጋር ውስጥ ይኖራሉ እንጂ መግባባት የለም ኢስበርስ ኢስበርስ እንዲያባ የሚያባላ መንፈስ የጥቁር ዶሮ ነው ማለት ሌላ ነገር የለም ተነግሮላችኋል ሰምታችኋል ጥቁር ዶሮ አንዱ አላማ ብሔር ከብሔር ጋር እንዳይግባባ ሁሉ ጊዜ ብሔር ከብሔር ጋር እየተዋጋ እየተጋጨ እየተገዳደለ በደም መፋሰስ እንዲኖር የሚያደርግ መንፈስ ብያለሁ ኢትዮጵያ ውስጥ ሲሪ የሰደደ በአዳ መልኮ አለ አገሪቱ በአዳ መልኮ ተወራለች በአዳ መልኮ ማለት ባጭር ቋንቋ ሰይጣን አመልኮ ማለት ነው ከዛ ውስጥ የሚሰራው ሰይጣን ነው ሰይጣን ስፒሪት ነው የሚሰራው ኢቪል ስፒሪት ማለት ነው ሰይጣን ስፒሪት ስራውን ታውቃላችሁ እርስ በርስ ማባላት ነው ስለዚህ ኢትዮጵያ ውስጥ ብሔር ብሔረሰቦች እርስ በርስ መግባባት ያልቻሉት ከዚህ ከባዳ መልኮ ከጥቁር ዶሮ የተነሳ ነው ያ ነገር አይደል ብሔር ብሔረሰቦች እርስ በርስ መግባባት ያልቻሉ ከዚህ የተነሳ ሀገሪቱ በየጊዜው መፍረስ አደጋ እያንዣበበባት ኤርትራ ተገንጥላ ሄዳለች ዶክተር አብይ ቅዱስ አምላክን ስለሚያመልክ ቅዱስ አምላክን ስለሚጸልይ በሱ ጸሎትና ትጋት እግዚአብሔር የሱን ጸሎት ሰምቶ ትግራይና ሶማሌ በታምር ተርፏል እንጂ ሌሎች ምሮች ቢሆኑ ኖሮ ኢትዮጵያ በዚህ ሰዓት ዱቄት ሆናለች ማለት ይቻላል። ትግራይም ተገንጥላ ሄዳለች ማለት ነው። ሶማሌም በጀመረበት እንቅስቃሴ ተገንጥሎ ሄድ ነበር ኦሮሞም ራሱ የሚቀጥል ነበር። ግን ዶክተር አቢ አይመት እግዚአብሔር የሰጠውን ጥበብ የሚያመልከው እግዚአብሔርን ስለሆነ የሚጸልየው ቅዱስ እግዚአብሔርን ስለሆነ እግዚአብሔር በሰጠው ጥበብ አገሪቷን ታድጓታል። አሁንም ግን እነዚህ ባዳ መልኮች የተፈታተኑት ነው። በየጊዜው የምንነሳው ፈተና አሁን ከዚህ መነሻው ዋናው ባዳ መልኮ ሌላ አይደል። ምክንያቱም አንዱ ጥቁር ዶሮ ነው። ሰምታችኋል። አብሰኛው ሟርትና ድግምት የሚሰራው ብሔር ከብሔር ጋር እንዳይግባባ ተደርጓል። መጀመሪያ ኢንተንሽኑ ጎሉ ብሔር ከብሔር ጋር አገውስት አለመግባባት እንዲኖር አገሪቷ እንድትፈርስ ነው። ይሄ ነው ሪያሊቲ ያ ነገር አለ። ስለዚህ እናንተ የምትሰሙን ሰዎች ኦርቶዶክስ ወንድሞች እውነትን ሰምታችሁ መርምሩ። እውነትን ሰምታችሁ በመመርመር ፋንታ እናንተ እውነትን አጋሮችን ስታሳድዱ ትግሉ አይቆምም። እግዚአብሔር ራሱ ስለሚሰራ ማለት ነው። በጌታ ምስጢሩን ትደበድባላችሁ ታቆስላላችሁ
ግን ያው እግዚአብሔር ብቻውን ስራ መስራትን አልተዋል። እነዚህ ለእውነት የሚታገሉ ሰዎችን እናንተ እንት ላይ ሰብስባችሁ ማረሚያ ውስጥ ቢታገሩ እራሱ ስራው አይቆም ትክክለው አይቆም ለምን እግዚአብሔር ብቻውን ያዋርዳችሁ ስለሚችል ማለት ነው። ስራውን ብቻውን ነው ይሰራ ስለሚችል ስለዚህ ተመለሱ ተመለሱ ይሄ ባዳሚልኩ ይቁም ወደ ክርስቶስ ተመለሱ። አንቲ ክርስቲ በተደጋጋሚ የተባለ ያለው ለዚህ ነው። ለስሙ ክርስቲያን የሚል ጭምብሊዝን በክርስቶስ ማለ ለሰይጣን የተጫወትን ነው። ሪያሊቲ ነው ያያችሁ። ስለዚህ በኢትዮጵያ መፍረስ እናንተ የምታተርፉት ነገር አለ። እናንተም ትፈርሳላችሁ አይቀርላችሁ። ስለዚህ ይሄ ነው በአዳሚልኮ ሲር ሰደዋል። በክርስቲያኖች ለስሙ የኢየሱስ ክርስቶስ በክርስቲያን የክርስቲያስ በክርስቲያኖች ቤት ነው ቤተ እግዚአብሔር ነው ይባላል እንጂ በውስጡ ግን ቤተ ሰይጣን ነው። ያው ያያችሁት ነገር በአዳሚልኮ በአዳሚልኮ ውስጥ የሚሰራው የሰይጣን ስፒሪት ነው እንጂ የእግዚአብሔር ስፒሪት አይደለም። የሰይጣን አላማው ደግሞ ብሔርን ከብሔር ጋር ማጋጨት፣ እርስ በርስ ጦርነትን ማምጣት፣ አገርን ማፍረስ፣ አገሪቱ ከድህነት ማጥ ውስጥ እንዳትወጣ ማድረግ ነው። ኢትዮጵያ ጎትቶ የያዘው መንፈስ ይሄ ሌላ ነገር አይደለም። ይሄ አሁን ትበለጽጋለች በለጸገች ይባላል ከሆነ ጊዜ በኋላ ደግሞ እንደገና እየፈረሰች መሰረተ ልማቱ እየወደመ ሰው እየተፈናቀለ እየሞተ ደም እየተጨቀየ ደም መፋሰስ መፈናቀል ደህነቱ እየቀጠለ መነሻው ከዚህ የተነሳ ምክንያቱም ሰይጣን ሲራው ይሄ ነው። ከሰይጣን ሲራው ይሄ ስለዚህ ተውት እቺ ነገር አጠቅመን እናንተ አሁን የሚታገሉ ሰዎችን ለማሰርና ተስደበድባላችሁ ለማሳሰት ይከሳላችሁ። ከእናንተ እነሱን ስለከሰሳችሁ የእናንተ ነገር ተሸፍኖ ይቀራል ማለት አይደለም። ለምን እግዚአብሔር ብቻውን ሊያዋርዳችሁ ስለሚችል ማለት ነው። ስለዚህ እውነት ተናጋሪዎችን ማሳደድን ትታችሁ ተመለሱ። አለበለዚያ በአደባባይ ትዋረዳላችሁ። ከዓላማችሁ ስምራ ሀገሪቷ ቢትፈርስ እንኳን እናንተም ሳትፈርሱ አትቀሩም። መጀመሪያ ነጥብ የምትሉት እናንተ ናችሁ። ስለዚህ ይሄ በአዳሚልኮን ተውት ብለስ ወደ ትክክለኛ ክርስትና ተመለሱ። ወደ ቅዱስ እግዚአብሔር አገልግሎት ተመለሱ። ይህን ማድረግ ከቻልን በብሔር ብሔረሰቦች መሃል ፍቅር ይኖራል፣ አንድነት ይኖራል። እንደ ሀገር ሀገሪቷም ትበለጽጋለች፣ ሀያል ሀገር ትሆናለች። ለማስተላለፍ የምፈልገው መልእክት ይሄ ነው። አመሰግናለሁ።